እሺ ጥያቄው ሌላ ምን ነበር? ስጥይቅሽ ነበር። ለቤተሰቦችሽ ስንተኛ ልጅ ነሽ? ስድስተኛ። ስንት እህትና ስንት ወንድሞች አሉ? ጠቅላላ 10 ነን። ከአስር ሁለት ወንድሞች ሞተዋል። 4 ሴትና 4 ወንድ ቀርተናል። 8 ነን ማለት ነው። ተመስገን። ደስ ላይ ያለት ሀብታም ነሽ? አዎ፣ የወንድም ሀብታም ነበርኩ። 6 ወንድሞች ነበሩ፣ ግን ሁለቱ በህይወት የሉ። ያው እሱ የእግዚአብሔር ፍቃድ፣ ምክንያቱም እሱ ሰጠ። እሱ ሁላችንም መሞታችን አይቀርም፣ ቀናችን ጠብቀን ነው እንደዚህ መሞቱን ማላ። ስለዚህ ራሳችን ጠብቁ ላለን ኦኬ፣ አሁን ማለት ነው ዋና ጥያቄው፣ አረብ ሀገር ስንመጣ ሁላችንም ራሳችን እንለወጣለን አይደል? የምንመጣ አብዛኛው ሴቶቹ ከቤተሰቡ እንኳን እቢል ተቸግሯል እንበልሽ። እናቷ እንኳን ለሰው ቤት የቀን ስራ እየሰራች ሊሆን ይችላል። ልጅቷ ግን እዚህ ሀገር መጣ ምንም ለማታውቀው ወንድ ልጅ አፈቀርኩሽ ወደድኩሽ ስላት ትሰጣለች ብር ማለት ነው። አንቺ በዚህ ሁኔታ ላይ ምን ትያለሽ? ያው ይሄንን ብዙዎች ተናግረውታል፣ ብዙ ልጆችም ይመክራሉ። ያ እኔ አግባብ ነው ብዬ አላስብም። አንድ ሰው ከወደደ ገንዘብን እውነት ፍቅረኛ ሆኖ ፈልጎሽም ከሆነ ፈልጎን ከሆነ ገንዘብን አይቶ አይደለም መምጣት ያለበት። እውነተኛ ፍቅር ከአንቺ ካለው ሰርተሽ ያሰብሽውን ያቀድሽውን አድርገሽ እስክትገቢ ድረስ መጠበቅ አለበት። ምንም ገንዘብ ጠይቅኝ ሳይጠይቅሽ ማለት ነው። ያን የሚያደርግ ወንድ አፍቅሪ። ከዛ ውጭ ግን ገንዘብን ብሎ ለሚመጣ ወንድ አንቺ ደግሞ እዚህ እየለፋሽ የአረፊት እየገረፈሽ አንድ ቀን ስትደሰች አንድ ቀን እየተከፋሽ ነው ያን ገንዘብ የምታገኘው። አንድ ወር ውስጥ ብዙ ጣጣ አለው፣ የምታለቅሽበት ቀን ይኖራል። ያን ሁሉ አሳልፈሽ ደሞዝሽ ሲመጣ ያ ያለቀሽው ቀን ይረሳና ለወንድ አንስተሽ ትሰጫለሽ። ያ ወንድ ደግሞ መልሶ ሲደግም ሲበድልሽ፣ ወይ ደግሞ ገንዘብሽን በልቶ ሲጠፋ የበለጠ ደግሞ ጉዳት አለው እና ያንን አታድርጉ እህቶች። ያው ብዙዎችም ስለተናገሩ ይህንም በጣም ተጠንቀቁ። ፍቅር ግን ያታልላል፣ የዋህነን እኛ በተለይ ግን ደግሞ ጠንካራ ሴት መሆን አለብን። በራሷ የምትተማመን ኩሩ ሴት ማለት ነገም የትም ብሄድ ትዳር አይጠፋም። አትቸኩሉ። ትዳርን የሚሰጥ እግዚአብሔር ነው። ሁላችሁም በየሃይማኖታችሁ መልካም ትዳር እንዲሰጣችሁ መጸለይ ነው። ከዚህ ውጭ ግን በገንዘብ ወንድ ልጅ እገዛለሁ ማለት ከንቱ ነው እና ገንዘባችሁን እየሰጣችሁ ጉልበታችሁን አትጨርሱ ነው የምለው። በጣም ጥሩ ሀሳብ የሆነ ማለትም፣ አንዳንዶቹ እኮ የወንድ ልጅ መልኩን አይቶ የሚሸውዱ ብዙ አለ። ከዛ ሀገሩ ሲገባ ምንም ነገር የለም። ያ ባልዩ ደግሞ ሀገሯ ልትመጣ ስትል እሱ አድራሻን ሁሉም ይቀይራል፣ ይጠፋል። እሷ እንግዲህ ብር አለኝ ብላ ስትሄድ ብር የለም፣ ወይስም ቤት አሰርችሻለሁ እያለ ባዶ ቤት የሰው ቤት ፎቶ እያለ ስንሰጥና እሱ አምና እንግዲህ ለሁሉም ሰው ግን በኋላ ዜሮ ናት። ስለዚህ እንደዚህ ነገር ከመሆኑ ይልቅ እኔ ለወንድ ከምሰጠው ይልቅ ማለት ነው የፈለገ የሆኑ ቤተሰቦች የፈለገ ያህል ይብል። ለምን ስንወድቅ የሚያነሱን እነሱ ናቸው፣ የማይጨክኑብን ስንታመም የሚያስተምኑ። ባል እንኳን ቢሆን ስንታመም ይሰለቻል፣ ቤተሰብ ግን አይሰለችም። ስለዚህ ይሄ ነው ያለ የምክሩ ማለት ነው። ይሄን ይመስላል ባጭሩ ምክሬ። እና ራሳችሁን ደግሞ አትጉዱ፣ አረብ ሀገር ብዙ አትቀመጡ። ለምን አያልፍም፣ አይሞላም፣ ከልኩ አያልፍም። እንደውም አሁን ላይ ህመም ላይሰማን ይችላል። ኢትዮጵያ ገብተን ግን ብዙ በሽታ ከምንሸምት የሆነ ነገር ሲሰማን ወደ ሀገር ብንገባ መልካም ነው። ለምሳሌ እኔ አሁን ቤት ሰርቻለሁ፣ ግን ገንዘብ በእጄ ላይ የለኝም። ግን ያለኝ ይበቃኛል ብዬ እገባለሁ። ለምን ራሴን መጉዳት አልፈልግም። ለመስሪያዬ ገንዘብ ልያዝ ለምን ልያዝ ካልኩኝ እኔ ነኝ የምጎዳው ማለት ነው። እና እንዳትጎዱ። በዚህ ላይ ደግሞ ብር የለኝም ምናምን ብላችሁ መጨናነቅ የለም። ሰው ነጻ ሆናችሁ ብር ኖራችሁም የሚያኖረው እግዚአብሔር ነው። የፈለገ ያህል ብር ኖረው እንኳን ላትኖሩ ያ ብር እያያችሁ ህይወታችሁ ልጠፋ ሰው